በቀደሙት ቪዲዮዎች ኢትዮጵያ ውስጥ እንዴት ንግድ ለመጀመር እንደሚችሉ አይተናል። በዚህ ቪዲዮ ደግሞ እንደ ዮሐንስ ያሉ ዳያስፖራዎች በትውልድ ሀገራቸው አዲስ ቢዝነስ ለመጀመር ባላቸው ሙያ ተቀጥረው ለመስራት የሰሩትን ወይንም የገዙትን ቤት ወይንም ህንጻ ለማከራየትና ሌሎችም ገቢ የሚያስገኙ ነገሮችን ሲሰሩ ግብራቸውን እንዴት መክፈል እንዳለባቸው አብረን እንመለከታለን። ይህ ሚዲያ አፍሪካ ከጉዞ ፊልምስ ጋር በመተባበር የሚያቀርብላችሁ ዝግጅት ነው። ማህሌት አምሬ ይባላለሁ። በከፍተኛ ግብር ከፋዮች ቢሮ የታክስ ኦፕሬሽን ዘርፍ ምክትል ስራ አስኪያጅ። አንድ ሰው ንግድ ስራ ፈቃድ ካወጣ በኋላ እንግዲህ የግብር አከፋፈል ሂደቱ የሚሆነው በሁለት ይከፈላል። እንግዲህ ፈቃድ ያወጣው በግል ድርጅት ንግድ ከሆነ ወይም ሶል ፕሮፕራይተር የምንለው ከሆነ የሶል ፕሮፕራይተር ደረጃዎቹ ይለያያሉ። የደረጃ ሀመርኳ፣ የደረጃ ለና፣ የደረጃ ሀሌታዋ ግብር ከፋይ ተብለው ይታወቃሉ። ሀሌታዋ ግብር ከፋይ የምንላቸው ከአንድ ሚሊዮን ብር በላይ ትራንዛክሽን አመታዊ ሽያጭ ያላቸው እና ከዛ በላይ ያሉ ነው የሚሆነው። የደረጃ ለግብር ከፋይ ከሆነ በዚህ በሶል ፕሮፕራይተር ወይም በግል ንግድ ውስጥ የደረጃ ለግብር ከፋይ ማለትም ከ501,000 እስከ 1 ሚሊዮን ድረስ የሚደርስ አመታዊ ገቢ ያላቸው ናቸው። የደረጃ ሀመርኋ ግብር ከፋይ አመታዊ የገቢ ግብሩ ወይም የሚያገኘው የሽያጭ እንቅስቃሴ እስከ 500,000 የሚደርስ ነው። ስለዚህ ይሄ ግብር ከፋይ በአመቱ መጨረሻ የንግድ ትርፍ ግብር በቁርጥ ግብር ስርዓት እንዲከፈል ይጠበቃል። የደረጃ ሀ ግብር ከፋዮች PLC ከሆኑ በፌደራል ገቢዎች ቢሮና በየክልሉ በሚገኙ የፌደራሉ ቅርንጫፎች መክፈል ሲችሉ፣ የደረጃ ለ ግብር ከፋዮች በሚገኙበት ክፍለ ከተማ የገቢዎች ቢሮ ግብራቸውን ይከፍላሉ። እንደዚሁም የገቢዎች ቢሮ ግብርን በአምስት ሰንጠረዦች ይከፋፍለዋል። ሰንጠረዥ ሀ ከመቀጠር የሚገኝ ገቢ ነው። ማናቸውም ድርጅት አንድ ተቀጣሪን ቀጥረው የሚያሰሩ ከሆነ ከሚከፍሉት ደሞዝ ላይ በኢትዮጵያ ሕግ መሰረት በተቀመጠው ብራኬት ውስጥ ያሉትን ከመቀጠር የሚገኝ ገቢ ግብር ቆርጠው እንዲያስገቡ ይደረጋል። ይሄ አከፋፈሉ በየወሩ ነው የሚሆነው። እስከ 600 ብር የወር ደሞዝ ተከፋይ የሆኑ ተቀጣሪ ሰራተኞች ምንም አይነት የገቢ ግብር የማይከፍሉ ሲሆን፣ ከ601 ብር ጀምሮ ተከፋይ የሆኑ ተቀጣሪ ሰራተኞች ከ10 እስከ 35 በመቶ ከመቀጠር የሚገኝ የገቢ ግብር በየወሩ ይከፍላሉ። ሁለተኛው ሰንጠረዥ ለየቤት ክራይ ገቢ ግብር ነው። የወጪና ገቢ ስቴትመንት ነው እንዲያቀርብ የሚጠበቅበት። ስለዚህ ይሄንን የወጪና ገቢ ስቴትመንት ወይም ደግሞ ኢንካም ስቴትመንት የምንለውን አቅርቦ በሚያገኘው ገቢ ላይ ተመስርቶ እንዲከፍል ይደረጋል። ይሄ በአመቱ የሚደረግ ክፍያ ነው። የኪራይ ገቢ በአመት እስከ 7200 ብር ከሆነ ምንም አይነት የኪራይ ገቢ ግብር አይከፈልበትም። ነገር ግን አንድ ሰው ከ7201 ብር በላይ ገቢ የሚያስገባ ከሆነ እንደ ገቢው ጭማሪ ከ10 እስከ 35 በመቶ የኪራይ ግብር ይከፍላል። ቤቱ ወይም ህንጻው የሚከራየው በድርጅት ከሆነ ድርጅቱ 30 በመቶ ግብር የሚከፍል ይሆናል። የሰንጠረዥ ሀመርኋ ስኬጁል ሲ የምንለው ነው። ስኬጁል ሲ ማናቸው ከንግድ የተገኙ ትርፎችን መሰረት አድርጎ የሚጣል ነው። ከንግድ ትርፍ ግብር የሚከፈል ነው። በተለያዩ ዘርፎች ላይ የተሰማሩ ግለሰቦችና ድርጅቶች በግብር አመቱ ከተገኘው ጠቅላላ የንግድ ስራ ገቢ ላይ በህግ የተፈቀዱ ወጪዎች ተቀንሰው ከሚያገኙት የተጣራ የገቢ መጠን በየአመቱ ግብር የሚከፍሉበት ነው። አመታዊ ክፍያም የሚከፍሉት ከሐምሌ 1 እስከ ሐምሌ 30 ይሆናል። የደረጃ ሀመርኋ ግብር ከፋዮች የደረጃ ለግብር ከፋዮች ከሐምሌ 1 እስከ ጳጉሜ 5 ድረስ ወይም እስከ ነሐሴ 30 ብለን ጳጉሜ የነሐሴ አካል ስለምትሆን ነው እዛ ውስጥ እንዲከፍሉ ይጠበቃል። የደረጃ ሀሌታዋ ግብር ከፋዮች ግን በሂሳብ መዝገብ አያያዛቸው በዘጉ ለምሳሌ
በግሪጎሪያን ካላንደር ሚዘጋ ወይም እንደ አውሮፓያን አቆጣጠር ሚዘጋ ዲሴምበር 31 ሚዘጋ ከሆነ እስከ ኤፕሪል 34 ወር ጊዜ ነው የማሳወቂያ ጊዜ። በኢትዮጵያ የፊዚካል ይር ወይም በጀት አመት አቆጣጠር ደግሞ ሰኔ 30 ሚዘጋ ከሐምሌ 1 እስከ ጥቅምት 30 እንዲያሳውቅ ይጠበቃል። በሚያቀርባቸው ገቢና ወጪ ስቴትመንቶች ላይ ይመሰረታል። ወጪዎቹ በህግ የተፈቀዱ ወጪዎች መሆን አለባቸው። የንግድ ስራ ገቢ የሚወሰነው በፋይናንሻል ሪፖርት አቀራረብ ደረጃዎች መሰረት በሚዘጋጀው የትርፍና ኪሳራ ወይም የገቢ መግለጫ ላይ በመመስረት ይሆናል። አራተኛው ሰንጠረዥመ ሌሎች ገቢዎች በሚል የሚታወቅ ነው። በኢትዮጵያ ነዋሪ ያልሆኑ ሰዎች ኢትዮጵያ ውስጥ በሚያገኙት ገቢ ላይ የሚከፈል ግብር ነው። ሰንጠረዥ ላይ ያሉ ደግሞ ሌሎች ግብሮች የምንላቸው ናቸው። እነዚህ ከአልፎ አልፎ ከሚገኝ ኪራይ ንብረት ኪራይ የሚከፈሉ፣ ከዲቪደንድ ታክስ የሚከፈሉ፣ ከሮያሊቲ የሚከፈሉ፣ ከወለድ ገቢ አሁን አንድ ሰው ገንዘቡን ባንክ ውስጥ አስቀምጦ የወለድ ገቢ ሲያገኝ ከዛ ካገኘው ገቢ ላይ ታክስ ይቆረጥበታል። ስለዚህ እነዚህ አብዛኛዎቹ የሰንጠረዥ ግብር ከፋዮች ዊዝሆልድ በማድረግ የሚከፈሉ ናቸው። በትርፍ ድርሻና በሌሎች በሚያገኘው የወለድ ገቢ ላይ 10%፣ በገንዘብ ተቋማት በሚያስቀምጠው ወለድ 5%፣ የሥራ አመራር ክፍያና የቴክኒክ አገልግሎት ክፍያ ላይ 15%፣ የሮያልቲና የመድን አረቦል ላይ 5% ግብር ይከፍላል። በኢትዮጵያ የመዝናኛ አገልግሎት ማለትም ሰርከስ፣ ድራማና የመሳሰሉትን አገልግሎቶች የሚሰጥ 10% የገቢ ግብር የሚከፍል ይሆናል። በኢትዮጵያ ነዋሪ የሆነ ሰው ወይም በቋሚነት ለሚሰራ ድርጅት ሮያልቲ 5%፣ የትርፍ ድርሻና በሌሎች በሚያገኘው የወለድ ገቢ ላይ 10%፣ የተቀማጭ ገንዘብ ወለድ 5% ይከፍላል። አልፎ አልፎ ሀብት ከማከራየት በሚገኝ ጠቅላላ ገቢ ላይ 15%፣ አክሲዮን ወይም ቦንድ በማስተላለፍ 30% ግብር ይከፍላል። ግብር ከተከፈለ በኋላ ለአባላቱ ያልተከፋፈለና መልሶ ኢንቨስት ያልተደረገ የተጣራ የድርጅት ትርፍ 10% በኢትዮጵያ ነዋሪ ያልሆነ ሰው በኢትዮጵያ ውስጥ ካለው በቋሚነት ከሚሰራ ድርጅት በሚላክለት ትርፍ ላይ 10% ግብር ይከፍላል። የመጨረሻው ሰንጠረዥ ሰ ነው። ይህ ከገቢ ግብር ነፃ የሆነ ገቢ ነው። አሰሪው ለሰራተኛው የሕክምና ውል የከፈለለት፣ በሥራ ውል መሠረት ለሰራተኛው የሚከፈል የትራንስፖርት አበል፣ የማዕድን ማውጣት፣ የማኒፋክቸሪንግ እና የግብርና ንግድ ሥራ የሚሠራ ቀጣሪ ለተቀጣሪው በነፃ የሚያቀርበው ምግብና መጠጥ፣ በኢትዮጵያ ሕግ መሠረት ሌሎች ከግብር ነፃ የተደረጉ ገቢዎች የሚካተቱበት ነው። ከሌላ አገር ጋር በተደረገ የሁለተኛ አገር ስምምነቶች መሰረት የሚያገኙት ገቢ ነፃ ነው የሚሆነው። እንደዚሁ ማናቸውም በእርዳታ ድርጅት ውስጥ ያለና ከንግድ ስራ ውጪ ያገኛቸው ገቢዎችም እንደዚሁ ከታክስ ነፃ ይሆናሉ። ከላይ በተመለከትናቸው የገቢ ግብር ሰንጠረዦች የማይሸፈን ገቢ ያገኘ ሰው ከጠቅላላ ገቢው ላይ 15% ግብር ይከፍላል። ግብር ከፋዮች ግብራቸውን በፌዴራል፣ በክልል ከተሞች፣ በክፍለ ከተሞችና በወረዳዎች በሚገኙ የገቢዎች ቢሮ እንደየደረጃቸው የሚከፍሉ ይሆናል። በተጨማሪ የገቢዎች ቢሮ የሚሰበስበው ቀጥተኛ ያልሆነ ታክስ አለ። ቀጥተኛ ያልሆነ ታክስ እንደ ቀጥታ ታክስ ለሰዎች ወይም ድርጅቶች በቀጥታ የሚከፍሉት ሳይሆን በአገር ውስጥም ሆነ በውጪ በተመረቱ ምርቶችና አገልግሎቶች ላይ ከተጠቃሚ የሚሰበሰብ ታክስ ነው።
ይህ ታክስ በፍጆታ ዕቃ ወይም በተጠቃሚ ወጪ ላይ የተመሰረተ ሲሆን የሚሰበሰበውም ምርት ከውጭ ሀገር ወደ ውስጥ ሲገባ ወይም ማንኛውም ታክስ የሚከፈልበት ዕቃና አገልግሎት ግብይት ሲካሄድበት ነው። የተጨማሪ እሴት ታክስ ምዝገባ መስፈርቱን እስካሟሉ ድረስ ተመዝጋቢዎች ግለሰቦች፣ ድርጅቶችና ኩባንያዎች ሊሆኑ ይችላሉ። ከተጨማሪ እሴት ታክስ ክፍያ ነጻ ተብሎ ከተቀመጡት ውጪ ከግብይቱ ላይ በሚይዘው የታክስ መጠን ለዕቃ ወይም ለአገልግሎት አቅራቢው ደረሰኝ በመስጠት ቀንሰው ያስቀሩትን ታክስ ከወሩ የመጨረሻ ቀን ጀምሮ ባሉት 30 ቀናት ውስጥ በታክስ ከፋይነት ለተመዘገቡበት የታክስ ባለስልጣን ገቢ ማድረግ ይጠበቅባቸዋል። ሁለተኛው ቀጥተኛ ያልሆነ ታክስ ተርኖቨር ታክስ ነው። ተርኖቨር ታክስ በሀገር ውስጥ በሚከናወን የዕቃ ወይም የአገልግሎት ሽያጭ ወቅት በየደረጃው የሚጣል የታክስ አይነት ነው። ለተጨማሪ እሴት ታክስ ያልተመዘገበ ወይም አመታዊ የንግድ እንቅስቃሴው ከብር 500,000 በታች የሆነ ማንኛውም በንግድ ሥራ ላይ የተሰማራ ሰው ወይም ድርጅት በሀገር ውስጥ ከሚሸጣቸው ዕቃዎችና አገልግሎቶች ላይ ሰብስቦ ለሚመለከተው የታክስ ባለስልጣን ገቢ ያደርጋል። ተርኖቨር ታክስ የሚሰላበት የዋጋ መሰረት የዕቃው ወይም የአገልግሎቱ ጠቅላላ የሽያጭ ገቢ ይሆናል። የደረጃ ሀ ግብር ከፋዮች በተጨማሪ እሴት ታክስ የሚመዘገብ ግዴታ የሌለባቸው የታክስ ከፋዮች በየወሩ የደረጃ ለ ግብር ከፋዮች በኢትዮጵያ የበጀት ዓመት ወይም በገቢ ሰብሳቢ መስሪያ ቤት ሲፈቀድ በአውሮፓውያን የዘመን አቆጣጠር ከዓመቱ የመጀመሪያ ቀን ጀምሮ የ3 ወር ጊዜ ባበቃ በቀጣዩ አንድ ወር፣ የደረጃ ሐምሩ ሀ ግብር ከፋዮች የበጀት ዓመቱ እንዳለቀ ከሐምሌ 1 እስከ 30 የተርኖቨር ታክስን ማሳወቅ ይጠበቅባቸዋል። ኤክሳይዝ ታክስ ሶስተኛው ቀጥተኛ ያልሆነ የታክስ አይነት ነው። ኤክሳይዝ ታክስን ሊያስከፍሉ የሚችሉ ምርቶች ላይ የተሰማሩ ከሆነ ለምሳሌ የመጠጥ ምርቶች ላይ፣ የአልኮል መጠጦች፣ የሶፍት ድሪንክ መጠጦች፣ የጨው ማምረት ስራዎች ላይ፣ የጎልድ የወርቅና እንደዚህ የመሳሰሉት ማምረት ስራዎች ላይ እንደዚህ የተሰማሩ የኤክሳይዝ ታክስ አዋጅ ላይ ኤክሳይዝ ታክስ እንዲከፈልባቸው የተቀመጡ ሰንጠረዦች አሉ። የጨርቃጨርቅ አምራቾች እነዚህ ላይ የተሰማሩ ከሆነ ደግሞ ምርቱን ባመረቱ ቀጥሎ ባለው የ30 ቀን ውስጥ የኤክሳይዝ ታክሳቸውን ማሳወቀው እንዲከፍሉ ይጠበቃል። ዕቃዎቹ የተመረቱት በሀገር ውስጥ ከሆነ ከተመረቱበት ወር ቀጥሎ ባሉት 30 ቀናት ውስጥ፣ ዕቃዎቹ ከውጪ ሲገቡ ደግሞ አስመጪው ግለሰብ ወይም ድርጅት ከጉምሩክ ክልል በሚወጣ ጊዜ ኤክሳይዝ ታክሱ ይከፈላል። አራተኛው የቴምብር ቀረጥ ሲሆን በልዩ ልዩ ሰነዶች ላይ የተጣለ የቀረጥ አይነት ነው። ይህ ቀረጥ ሰነዶችንና ውሎችን በሕጋዊ ማስረጃነት እንዲቀርቡ ለማድረግ የሚፈጸም ክፍያ ነው። አምስተኛው ደግሞ የጉምሩክ ቀረጥ ታክስ ነው። የዕቃው ጠቅላላ ወጪ ላይ ተመስርቶና የዓለም አቀፍ የተዋሃደ የሸቀጦች አስተያየምና አመዳደብ ስርዓትን ተከትሎ በወጣው የታሪፍ ደንብ መሰረት በገቢና ወጪ ዕቃዎች ላይ የሚሰበሰብ ታሪፍ ነው። ስድስተኛው ቀጥተኛ ያልሆነ ታክስ ደግሞ ቅድመ ታክስ ክፍያ ይባላል። አንድ ግብር ከፋይ ሊያገኝ የሚችለውን ገቢ መሰረት በማድረግ የግብር ሰብሳቢ ባለስልጣን ከገቢ ማስታወቂያ ጊዜ አስቀድሞ ግብር የሚሰበስብበት ስርዓት ነው። ሰባተኛውና የመጨረሻው ሱር ታክስ ይባላል። ይህ ታክስ በአንድ ሀገር ውስጥ የመንግስት ድጋፍ የሚፈልጉ ሁኔታዎች ሲከሰቱ በተወሰኑ ሸቀጦች ወይም የህብረተሰብ ክፍሎች ላይ የሚጣል የታክስ አይነት ነው። ዲያስፖራዎች ማወቅ ያለባቸው መጀመሪያ ወደ ንግድ ስርዓት ውስጥ ከመግባታቸው በፊት በሚገቡበት የንግድ ስርዓት ውስጥ ምን አይነት የታክስ አከፋፈል ኃላፊነቶችና ግዴታዎች አሉት፣ ምን አይነት መብቶች ይሰጣሉ የሚለውን ነገር አስቀድመው ቢያውቁ የተሻለ ነው ብዬ እነሳለሁ። አሁን ዮሐንስ የሚከፍላቸውን የግብር አይነቶች፣ መቼና እንዴት የሚጠበቅበትን ግብር እንደሚከፍል በሚገባ ተገንዝቧል። ግብር ከፋዩ ቅሬታ ያለው ከሆነ በማናቸውም ውሳኔዎቹ በአገልግሎት አሰጣጡ ሂደቶች ላይ የቅሬታ ማቅረቢያ ስርዓቶች አሉት። በ21 ቀናት ውስጥ በተቋሙ ለተቋቋመው የቅሬታ ጽህፈት ቤት ቅሬታው እንዲሰማለት ማድረግ ይችላል። በአካል በመገኘት በግብር ከፋዮች ትምህርትና መረጃ አቅርቦት ክፍል ውስጥ ማናቸውንም መረጃዎች መጠየቅ ይችላል። ዌብሳይት አለን፣ ሚኒስትሪ ኦፍ ሬቨኑ ወይም ሞር mor.gov.et 8199 በሚል በመደወል የተለያዩ ጥያቄዎችን ማንሳት ይችላል። ይህ ሚዲያ አፍሪካ ከጉዞ ፊልምስ ጋር በመተባበር የሚያቀርብላችሁ ዝግጅት ነው።